سلام و در دیس فکت بیت سبوت چه مگابی سلاسا ولت سیاست رو تام تام رایت ولت های زین آتش نیزان متنال بزین آتش چرلای کمانده سیاست چو وانو آن نگودوش مکاکل عرستو چون به ماسک ادام جمرالن ابراچون کویم به ایتیوپیا به کرونا ویروسی تیازوس کوتر جمرال یه انتکتلو به اگری تو ایاس چه کوی گزی واجی تا و جسیون آجو لمنیال گزین دمی کویم تا وقایلم بزیله استانه کاره زرزر مر رجای زنارلم. ایتالیا به کرونا لامی موت سوچ که ابراچو به تنکات این دیفت سام زگجت حالا در رگ چم سلام بالو یه سات آرام مر رجای مرونارلم. یا افیکولیک امن بر پروفسور مر راگودینا من گست اس راست ارسان که مبالو افیت مفتاتی میگه با چون سرینگو چیف تاسیلو ماسه سبات چون به تملکت زرزر علنم. چاینا یا کرونا ویروسی مجموعه چون ولتیم ام در رجوت لامک کمیت تا کمی چه به تم مدانیت لیتوپیا لتسات منوت سمت علم. بزیم لای زرزر زگواین اورن علم. اسراس دس ساعتاتم فجیت بالو به کرونا ویروس زوره لامم کریت سبب سبوت یا اروپا برتری مستروش گواهی یا لسم نت تنگ علم. لامونو به من مکنیت سایس ما مکرون زرزر آتش ملاش علم. یا کرونا ویروس به میفتر و یا اقتصادی اوس من اکل سو سرعت لیونن دمیچل آن داغر استخت تنات تنات تکم علم. تناتو ایتوب اقتصادی به من اکل لیچ امر و ایلیک آن نسند دمیچل میالونا گر علم. پریزیدنت دونالد ترامپ که کرونا ویروسی عالم آشناس گیسانو سلام بالوندیم. آمریکا با علمیت این درجه هم مرا روشلا یک کفته چوزه میچا. یا آفریکا برد سلام اوگازوندیم یه من نگر آشن علم. در دیس آبکت ما کنتی با اینجنر تاکلو ماسلاک اربوت تماس نم یه من لحچو علم. ودی تا دائمان جاچو متات اب نارکات هچو مت ابک آزنگو یالن که لایس ما چو هچون نا لیلو چه چه چرزین آچم بزرزرن ملکت علم. ابراچون کویم. به ایتالیا تاچ اماری سوس سوچ به کرونا ویروس میازد چه ترگاد گذم. به ایتالیا بالفته ارساته تا یه لابراتوری مرمرکت در رگل لچو هلم تو هم سوچ است سوس گل سبوچ یه کرونا ویروس اندتگی یه باچو ترگاد دوالم. بزیم به ایتالیا به کرونا ویروس تیاز سوچ کتر ودهام سامس کف بلوالم. یه تین امینیستروات دکتر لیاتا دسندتان اگرود ویروس وده ایتالیا که گباجام روس کام بالویدت لولت چی آرام توز تناسب سوچ یه لابراتوری مرمرکت کنن ولم. زاری تگل لچ اون چمرو به ایتالیا بعد تکالی ویروسی تگینه باج سوچ کتر و دامسام مسکف بلوان نالوتم. بالفت عرصه ساتات ویروسون دال باچه ترگاگت او سوستم گله سبو چی تو پیانسیونو ولتو یو چاگری گزو تاریکه اللا چو مونا چون ایزی ازک بوالم. ولتو گله سبو چه هزت انگا متدمی اللا چون نا که دوبای متو بلی تو ماکو یوز که تتلسی در رگ اللا چه نبرو مونا چونم منسترو اگل زوالم. اندنگو گله سب یه سلاس دستا متدمی اللا نا بامارا کلل یاوی زون عدیس کدام کتمانو آرینم. گله سبو یو چاگر گزو تاریکه لیلو سیون ببشتو کتی از سوگارن که کین دالو تطرطرو مرمرانده تا در رگل لتا گل زوالم. ویروسو کتگینه باچو مکا کل اندسو ویدس انو مان مکو یا مگواتون نا یهم بس انو مان مکو یا استی آلوزی گوچ کتر خولتن دادر رسو دکتر لیاتا ناگرو آلم. ویروسو کتگینه باچو گار یا کرمن که کیا لاچو گرل سوو چو بالو بکلل لبتز گاج جا یانس ایسل کمس مروچ بمده ول ریپورتن دادر گوم منسترات را کربو آلم. لکورونا ویروس ممتنگو چر داتا یمیسو تو بالمیو چی میارفو باچو کسر دسمتو عربا مسبلا یا منو ریابی توش مزگاج جتا چونم یت اینا مستروا دکتر لیاتا دسا گل سوالم. یت اینا مستروا دکتر لیاتا دسا اندتا ناگروت ینا نورشین بمکو تاترنا ملاش بمستتی دتوست کورت یمیستو یت اینا والمی آگو دینو بلو آلم. یهم یه تین اول میوش که این یهم میبرد سبک فل بتهلیه لبش تو تگاله چنا یوتا چون ما دگاله تلوس لمسه رومونون مغلط آت چون ایزی از قبولم. به ایتالیا کرونا ویروس لیفت ربع میشله و اقتصادیک اوس که سبب متوشیس که آن دنات و مس میلیون به میدرس سرعت و یعنی چلای گودات لیادرسند میشله آن دت ناتا ملکتام. مکه مچون عادی سبای در رگوس یفانیت و علیه مایکرو اقتصادیک ناتا ناتن تنالای میسر آدرجت. کرونا ویروس به ایتالیا اقتصادیک لیادرسی میشله اون گوداتی تا ملکته باله آن دگس مرجوچم مسرت آدر رگا یا مایکرو اقتصادیک ناتا نیفادر قلم. دکوامو یا مایکرو اقتصادیک ناتا نیونه سات عمر رجاله به منتراسیون آهم باللونیتا یا ویروسی سرچت متانیت هوسانه به منو به کنستراکشن نه به گبر نظر فوشلای میادرسو اقتصادی گذات متانی نمونونگال سوالم به منوم تن تانوی تقلل چتنه اقتصادی زر فوش به متو آهم باللو یا ویروس سرچت مکنیت گذاتی در رسب باچو نه یا در رسب باچو باللو اقتصادی زر فوشلای به ماتا کور یونیتا بالل بسلم چوچوس دستورات بیکاتل یا اگری تو اقتصادی گذات بولن نت با مس به متو اندامیکان نسگال سوالم به منوم می ویروس سرچت و دکه فادر جاکالش گره یا اگری توی کنومیر گت بولن نت با مس به متوک آن نشون بیون، آمیس به متو رگت لاس مزگم دمیشل تام بیوالم. آون علاوه یه ویروس رچت یک کف فاگوداتی مدرسه باچه کنومیزار فوچ، یه اسپیتالیتی مالتام یه هتل توریزم نه یه مستنگرو،
ኤክስፖርት ማለትም በዋናነትም ያዋና የጨርቃጨርቅ ኤክስፖርት እንዲሁም የተወሰኑ አምራች ኢንዱስትሪዎችና ባንኮች መሆናቸውን ገልጿል። አሁን ባለው የቫይረስ ስርጭት ሁኔታና ከዚህ ጋር ተያይዞ ወደ ሀገር ውስጥ የሚገቡ መንገደኞች መገደብ ጋር ተያይዞ የሆቴል የመጠጥና የምግብ አቅርቦት የሚሰጡ የንግድ ተቋማት ደንበኞችን ማግኘት እንዳልቻሉ፣ በተለይ ሆቴሎች ባዷቸውን በመቅረታቸው አንዳንዶች በክፍያ አንዳንዶች ደግሞ ያለ ክፍያ ሰራተኞቻቸውን አስገዳጅ ረፍት በመስጠት ላይ መሆናቸውን ጥናቱ ጠቁሟል። ያዋና የሆርቲካልቸር ዘርፉ በቫይረሱ ምክንያት በአውሮፓ ገበያ ማጣቱን የሚገልጸው ጥናቱ መንግስት በዚህ ዘርፍ ላይ ጉዳት እንዳይደርስ በማለት ጥሎት የነበረውን አስገዳጅ ዝቅተኛ የመሸጫ ዋጋ በቅርቡ ቢያነሳም ትርጉም ያለው ለውጥ እንደማይኖረው ጠቁሟል። በአገር አቀፍ ደረጃ የሚገኙ 1200 ሆቴሎች በትንሹ በአማካይ 50 ሺህ ሰራተኞች እንዳሏቸው፣ የአበባና የሆርቲካልቸር ዘርፉ 150 ሺህ ሰራተኞች እንደሚቀጥር፣ በአዲስ አበባ ከተማ የሚገኙ 20 ሺህ የትራንስፖርት ተሽከርካሪ የሚፈጥሩትን የስራ እድል እንዲሁም በአጠቃላይ የቫይረስ ስርጭት በአነስተኛ የንግድ ተቋማት ላይ የሚያገኘውን ከፍተኛ የንግድ መቀዛቀዝ ከግምት ያስገባል። ተቋሙ በራሱ ጥናት የለየውን ጉዳት በሚደርስባቸው ዘርፎች የተቀጠሩ ሰራተኞችን አሃዝና የማዕከላዊ የስታስቲክስ ኤጀንሲ በተጠቀሱት ዘርፎች ተቀጥረው የሚሰሩ ሰራተኞችን ብዛት አስመልክቶ ያወጣውን መረጃ በመጠቀም የቫይረስ ስርጭት በሚያደርሰው ኢኮኖሚ ጫና ከ700,000 እስከ 1.5 ሚሊዮን ሰራተኞች ላይ ጉዳትና ከስራ መቀነስ ሊያስከትል እንደሚችል ጠቁሟል። መንግስት በተጠቀሱት ዘርፎች ጉዳት ለሚደርስባቸውና የደረሰባቸው ላሉት ሰራተኞች እስካሁን ያስቀምጠው የጉዳት መቋቋሚያ የኢኮኖሚ ማዕቀፍ አለመኖሩን ያስታወሰው የማይክሮ ኢኮኖሚ ጉዳት ትንታኔ ሰራተኞቹ ጉዳቱን ተቋቁሞ ማለፍ እንዲችሉ በወር 1500 ብር መሰረታዊ የደሞዝ ክፍያ ለተወሰኑ ወራት ለመክፈል መንግስት ማቀድና በጀት መመደብ እንዳለበት ገልጿል። ለዚህም ከ13 እስከ 17 ሚሊዮን ብር መመደብ እንዳለበት አሳስቧል። በተመሳሳይ ጉዳት የሚደርስባቸው ዘርፎች ተቋቁሞ ማለፍ እንዲችሉ መንግስት ከታክስ እፎይታ ጀምሮ የብድር ዋስትና የመስጠት፣ የብድር መክፈያ ጊዜ እንዲራዘምላቸው የማድረግ፣ የንግድ ቦታ ኪራይ ክፍያ እፎይታ እንዲያገኙ ማድረግን በምክረ ሀሳብነት አቅርቧል። ይህንንም ለመወጣት በአጠቃላይ 90 ቢሊዮን ብር የአስቸኳይ ጊዜ በጀት ሊመደብ እንደሚገባ በምክረ ሀሳብነት አቅርቧል ሲል ሪፖርተር ጋዜጣ አስነብቧል። ኢትዮጵያ በኮሮና ለሚሞቱ ሰዎች ቀብራቸው በጥንቃቄ እንዲፈጸም ዝግጅት አላደረገችም ተባለ። በኢትዮጵያ በኮሮና ቫይረስ የሚሞቱ ሰዎች ሬሳቸውን ከሆስፒታል አውጥቶ ውስን የሆነ ሰው ብቻ ተገኝቶ ቀብራቸው በጥንቃቄ ሰው ሳይበዛ እንዲቀበር በቂ ዝግጅት አልተደረገም ሲሉ የኮቪድ-19 የሕክምና የሚሰጥበት የኤካ ኮተቤ ሆስፒታል ስራ አስኪያጅ አቶ ዳዊት ኪዳኔ ለፊደል ፖስት ተናገሩ። እንደ አቶ ዳዊት ገለጻ በበሽታው የሚሞቱ ሰዎችን ማን ሬሳ ይረከባል? ማን ሬሳውን ያጅባል? ምን ያክል ሰዎች ቀብሩ ላይ መገኘት አለባቸው? በሚሉት ጉዳዮች ላይ ባለድርሻ አካላት ተቀናጅተው መስራት ሲኖርባቸው ይህንን ስራ ለመስራት ይሄ ነው የሚባል እንቅስቃሴ አለመጀመሩን ተናግረዋል። ስራ አስኪያጁ ጨምረውም ቀብር ላይ ውስን ሰው እንዲገኝ ካልተደረገ ብዙ ሰው በአንድ ቦታ ላይ መገኘቱ ለቫይረሱ ለመግታት የማይመከር ነው ብለዋል። እስካሁን ሁለት ሰው ብቻ ስለሞተ ቀብሩን ለማከናወን ያን ያክል አልተቸገርን ይሆናል። ነገር ግን ነገስ ብለን ግን ማሰብ አለብን። ጤና ቢሮዎች፣ ፖሊስ፣ የማህበራዊ ጉዳይ ቢሮዎች፣ የሃይማኖት አባቶችና ቀብር አስፈጻሚ ድርጅቶች በዚህ ጉዳይ ላይ በቶሎ ተቀራርበው መስራት ይኖርባቸዋል ያሉትም አንድ ሆስፒታል አክሞ የሞተውን ገንዞ እንደገና ደግሞ ስለ ቀብር ፕሮግራም ተጨንቆ ብቻውን መስራት ይከብደዋል ብለዋል ሲል ፊደል ፖስት ዘግቧል። አሜሪካ በዓለም የጤና ድርጅት አመራሮች ላይ የከፈተችውን ዘመቻ የአፍሪካ ህብረት አወገዘም። የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ዛሬ በትዊተር ገጻቸው ላይ እንዳሰፈሩት የአሜሪካ መንግስት በዓለም የጤና ድርጅት አመራር ላይ የጀመረው ዘመቻ ተቀባይነት የሌለው ሲሉ አውግዘውታል። ሙሳ ፋኪ መሐመድ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እና በስሩ ያሉ ሌሎች ዓለም አቀፍ አመራሮች የኮሮና ቫይረስ ስርጭትን ለመግታት እየወሰዱ ያለውን ጥረት አድንቀዋል። የአፍሪካ ህብረትም ከጎናቸው በመሆን ሙሉ ድጋፍ እንደሚሰጣቸው ሊቀመንበሩ አንስተዋል። የአዲስ አበባ ቤት አከራዮች ለተከራዮቻቸው ምህረት እንዲያደርጉ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ጠየቁ። የአዲስ አበባ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በአነስተኛ ንግድ የተሰማሩ ነጋዴዎችና ቤተሰቦቻቸው በእንቅስቃሴ መቀነስ እንዳይጎዱ አከራዮች የኪራይ ምህረት እንዲያደርጉላቸው ጠይቀዋል። የከንቲባ ጽህፈት ቤት በፌስቡክ ገጹ እንዳስታወቀው ምክትል ከንቲባው የጊዜውን ፈተና በጊዜው ብልሃትና ጸሎት ታግለን ለማለፍ ስንለፋ አንዳንድ የግድ የሆኑ መስዋዕትነቶች ይደቀናሉ፣ በመሆኑም አከራዮች ምህረት እንዲያደርጉ የተማጽኖ ጥሪ አስተላልፈዋል።
ያሸኳይ ጊዜ አዋጁ ለአምስት ወር የሚቆይ መሆኑን መንግስት አስታወቀም። ጠቅላይ አቃቤ ሕግ በሰጠው መግለጫ የኮሮና ቫይረስ ርጭትን ለመግታት የታወጀው ያሸኳይ ጊዜ አዋጅ ለአምስት ወራት የሚቆይ መሆኑን አስታውቋል። የሚኒስትሮች ምክር ቤት ዛሬ በነበረው ስብሰባ የኮሮና ቫይረስ ርጭት እየጨመረ በመምጣቱና መንግስት እስካሁን ከወሰዳቸው እርምጃዎች ተጨማሪ ውሳኔዎች በማስፈለጋቸው ያስቸኳይ ጊዜ አዋጅ ማወጁ አስታውቋል። የቫይረሱን ስርጭት ለመግታት ከተለመደው ህገ መንግስታዊ አሰራር ወጥቶ በልዩ ሁኔታ መንቀሳቀስ እንደማያስፈልግ የገለጸው ጠቅላይ አቃቤ ሕግ የመንግስት ስልጣን ላይ ያሉ ገደቦች ወይም የሰብአዊ መብት ድንጋጌዎች በተለየ ሁኔታ ለጊዜው ተፈጻሚነታቸው ቀርቶ በሙሉ ኃይል በተቀላጠፈና በተቀናጀ መልኩ ለወረርሽኙ ምላሽ መስጠት ሲባል አዋጁ ታውጇል ብለዋል። በአዋጁ ውስጥ የሚጣሉ የመብት ገደቦችና እርምጃዎች በአስቸኳይ ጊዜ አዋጁ ውስጥ ዘርዝሮ ማስቀመጥ ያልተቻለው ገደቦቹና እርምጃዎቹ በጊዜና ከቦታ ስለሚለያዩ መሆኑን ጠቅላይ አቃቤ ሕግ ገልጿል። የታላቁ የኢትዮጵያ ህዳሴ ግድብ ፍሬን ለመቅመስ የተጓዝነው ብዙ የቀረን ትንሽ ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ቦርድ ሰብሳቢና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ የብሔራዊ ቁጭታችን እልባት የሚያገኝበት የመጨረሻ ምዕራፍ ነው ሲሉም ተናግረዋል። ዶክተር አብርሃም ግድቡ የተጀመረበትን 9ኛ ዓመት ምክንያት በማድረግ ባስተላለፉት መልእክት የህዳሴው ግድብ በዚህ ዘመን ላሉ ኢትዮጵያንና ለቀጣዩ ትውልድ የተፈጥሮ ሀብትን ያለምንም ክልከላ በማልማት ድህነትን ለመቀነስ የሚያስችል ሁነኛ መንገድ መሆኑን፣ ግድቡ የዘላቂ ልማት መርሃ ግብራችን ለማሳካት እንደ ትውልድ ደግሞ ህዝባዊ ቁርጠኝነትን ለማስመስከር የተጀመረ ብሔራዊ ፕሮጀክት ነው ብለዋል። ዶክተር አብርሃም የዛሬ 9 ዓመት የተጀመረው ግድቡ በአስተዳደር ቅብብሎች የተጠነሰሰ በላቀ ህዝባዊ ስሜትና ተነሳሽነት ተጀምሮ የተከናወነ እንደሚገኝ ጠቁሟል። ግድቡ ድህነትን ለማስወገድ በሚደረገው ጥረት ከሚኖረው ፋይዳ ጎን ለጎን ለተፈጥሮ ሚዛን ጥበቃ፣ ለአረንጓዴ ልማት ትልቅ ፋይዳ ያለው ነው ሲሉ ተናግረዋል። ግድቡ ኢትዮጵያ ለዓለም አቀፉ ግጋትና መሪዎች ተገዥነቷን፣ መተባበርና መተማመንን የምታስቀድም እንዲሁም የጋራ ተጠቃሚነትና የጋራ መበልጸግ የማሳያ ሀገር መሆኗን የሚያመለክት ነው ብለዋል። ኢትዮጵያ ለዘመናት በወንዙ አጠቃቀም ላይ ሰፍኖ የቆየውን የፍትሐዊነት የሚያንጸባርቅበትን ሀቅ እንደማትቀበል ሊታወቅ እንደሚገባም ዶክተር አብርሃም አስገንዝበዋል። የኢትዮጵያ ህዝብና መንግስት በሌሎቹ የተፋሰሱ ሀገሮች ዘንድ ምክንያታዊ፣ ፍትሐዊና ጉዳት አልባ የውሃ አጠቃቀምን እንደሚያበረታታ ይታወቃል ያሉት ዶክተር አብርሃም የሚታወቅ ቢሆንም የግድቡ ግንባታ ከተጀመረ አንስቶ ያጋጠሙ ተግዳሮቶች በተለመደ ኢትዮጵያዊ ጨዋነትና የሰከነ ዲፕሎማሲያዊ እርምጃዎች ለመፍታት እንቅስቃሴ በመደረግ የግድቡ ፕሮጀክት መቀጠሉን አመልክተዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ቻይና የኮሮና ቫይረስ የመጀመሪያዎቹን ሁለት የህመም ደረጃዎች ለማከም የተጠቀመችበትን የባህል መድኃኒቶች ለኢትዮጵያ በድጋፍ መልክ ልትሰጥ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር ገለጸ። የኢኖቬሽንና ቴክኖሎጂ ሚኒስቴርና የጤና ሚኒስቴር ከቻይና የባህል ሐኪሞችና ተመራማሪዎች ጋር ቫይረሱን መቆጣጠር በሚቻልበት ሁኔታ ላይ በቪዲዮ ኮንፈረንስ ተወያይተዋል። ቻይና የባህላዊ መድኃኒቶቿን በመጠቀም ስኬታማ በሆነ መልኩ የኮሮና ቫይረስን መቆጣጠር የቻለችባቸውን መንገዶች ለኢትዮጵያ ለማጋራት ፈቃደኛ መሆኗን ገልጻለችም። በተለይ የቫይረሱ ህመም የመጀመሪያዎቹ ሁለት ደረጃዎችን ለማከም የተጠቀመችባቸውን ሁለት የመድኃኒት አይነቶች ለኢትዮጵያ በድጎማ መልክ ለመስጠት ተስማምታለችም። ረዥም ዕድሜ ያስቆጠረውን የኢትዮጵያ የባህል ሕክምና ተቋማዊ በሆነ መልኩ ወደ ስራ እንዲገባ ለማድረግ የሚደረገውን ጥረትም በቴክኖሎጂ በቁሳቁስና በሙያ ደግፋለሁ ብላለችም። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር አብርሃም በላይ የኮሮና ቫይረስን ለመከላከል በሚደረገው ጥረት ውስጥ እንደ ሀገር ከተጀመሩ ስራዎች ጎን ለጎን የቻይና ድጋፍ ትልቅ አስተዋጽኦ እንደሚኖረው ተናግረዋል። የኢትዮጵያ የባህላዊ መድኃኒቶች ህጋዊ ማዕቀፍ ኖሯቸው ወደ ስራ እንዲገቡ የተጀመረው ጥረት እንዲሳካም የቻይና ልምድ ኢትዮጵያ ትፈልጋለች ብለዋል። በኮሮና ቫይረስ ዙሪያ ለመምከር የተሰበሰቡት የአውሮፓ ህብረት የሚኒስትሮች ጉባኤ ያለ ስምምነት ተጠናቀቀም። የኮሮና ቫይረስ በአባል ሀገራቱ ላይ ሊያደርስ ስለሚችለው ኢኮኖሚያዊ ጫና ለመምከር ተሰብስበው የነበሩት የአውሮፓ ሀገራት ሚኒስትሮች ሳይስማሙ ውይይታቸውን አጠናቀዋል። 16 ሰዓት የፈጀው የአባል ሀገራቱ የሚኒስትሮች ስብሰባ ጣሊያንና ኔዘርላንድ ባለመስማማታቸው ነው ውይይቱ የተጠናቀቀው። ጣሊያንና ኔዘርላንድ ያልተስማሙበት ዋነኛው ጉዳይ ለአባል ሀገራቱ በድጋፍ እንዲሁም በብድር መልክ የሚቀርበው ገንዘብ በአተገባበሩ ላይ ግልጽ የሆነ መመሪያ ስላልተቀመጠ መሆኑን ሲኤንኤን ዘግቧል። የአውሮፓ ህብረት ዋና ጸሐፊ እንደገለጹት በበሽታው ይበልጥ ተጋላጭ ለሆኑ የህብረቱ አባል ሀገራት ኢኮኖሚ ድጋፍ ለማድረግ የተደረገው ውይይት ላይ ያለ ስምምነት እንዳለቀ ተናግረው ተጨማሪ ውይይት ለማድረግ ለነገ ቀጠሮ ተይዟል ብለዋል።
ፕሬዝዳንት ዶናልድ ትራምፕ ከኮሮና ቫይረስ የባሰ ያለማችን አስጊ ሰው መሆናቸውን ኢራን አስታወቀች። የኢራን ከፍተኛ ባለስልጣን ዶናልድ ትራምፕ ከኮሮና የበለጠ አደገኛ ሰው ናቸው ብለዋል። ባለስልጣናቱ ይህን ያሉት ዶናልድ ትራምፕ ኮሮናን ለመከላከል የሚያግዙ የህክምና ቁሳቁሶች ወደ ኢራን እንዳይገቡ በመከልከላቸው ነው ተብሏል። ባለስልጣናቱ እንደተናገሩትም ቫይረሱን ለመከላከል የሚረዱ የህክምና ግብዓቶች ለማገድ የሚደረግ ማንኛውም እንቅስቃሴ በሰው ልጆች ላይ ከሚፈጸም ወንጀል ጋር ተመሳሳይ ነው ብለዋል። የኢራን የጸጥታው ምክር ቤት ኃላፊ አድሚራል አሊ ሻማኪን ኢራን የኮሮና ቫይረስን ለመክታት በዓለም አቀፉ የገንዘብ ተቋም እርዳታ እንዳታገኝ የአሜሪካን መንግስት ሴራ ተቃውመዋል። ፕሬዝዳንቱ ለኢራናውያን ያላቸውን ግልጽ የሆነ ጠላትነት ያሳያል ነው ያሉት ኃላፊውም። በኢራን እስካሁን ድረስ 3600 ያክል ዜጎች በቫይረሱ የሞቱ ሲሆን ከ60 ሺህ በላይ የሚሆኑት ደግሞ በበሽታው መያዛቸውን አልጀዚራ ዘግቧል። በዓለማችን ደግሞ ከ1.4 ሚሊዮን በላይ ዜጎች በዚሁ ቫይረስ ሲጠቁ ከ82 ሺህ በላይ የሚሆኑት ደግሞ ለህልፈተ ህይወት ተዳርገዋል። ከ300 ሺህ በላይ የሚሆኑት ደግሞ አገግመዋል። ሰዎች በጣም ካልተቸገሩ በስተቀር ከቤታቸው እንዳይወጡ አስገዳጅ ሁኔታ በመፍጠር የኮሮና ወረርሽኝን የመከላከሉ ተግባር ሊተኮርበት ይገባል ሲሉ የተፎካካሪ ፖለቲካ ፓርቲ አመራሮች ገለጹ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በሽታውን መቋቋም በሚቻልበት ሁኔታ ላይ በማተኮር ከመንግስት ጋር ውይይት እያካሄዱ እንደሚገኙ በመጥቀስ የአስቸኳይ ጊዜ አዋጅ አስፈላጊ ከሆነም እንደሚታይ ተናግረዋል። ፕሮፌሰር መረራ ቀድሞ መከላከል እንጂ ችግሩ ከሰፋ በኋላ ማወጁ ምንም ጥቅም እንደሌለውም ተናግረዋል። ችግሩ ሳይሰፋና በሽታው ሳይሰራጭ ስራዎች መሰራት እንደሚገባቸው አሳስበዋል። አሜሪካ በመዘናጋት ሀብትና ቴክኖሎጂ ይዛ በርካታ ሰዎች በበሽታ ታመውባታል ያሉት ፕሮፌሰሩ ኢትዮጵያ ችግሩን ልትሸከመው ስለማትችል ከወዲሁ መስራት እንደሚያስፈልግና እንደ ጣሊያንና ስፔን ያሉ ሀገራት ወረርሽኙ ባደረሰባቸው ተጽዕኖ የተነሳ ቀባሪ እስከ ማጣት የደረሱበት አሳዛኝ ክስተት እንዳይገጥመን ርብርብ ማድረግ እንደሚገባ ጠቁሟል። ፕሮፌሰር መረራ ገዢው ፓርቲ ሌሎችን የከለከለ በየአካባቢው ሰፊ ስብሰባዎች ሲያካሄድ መቆየቱን በማስታወስ እንደ ሐዋሳ፣ ነቀምት፣ ደምቢዶሎ፣ ሆሳና በስፋት እስረኞች አንድ ቦታ ላይ ታጉረው መኖራቸውን ትላንት በስልክ መረጃ እንደደረሳቸው ተናግረዋል። በየማረሚያ ቤቶቹ ጥቂት ሰውን ቢሞት የማይረሳ ጠባሳ እንዳይጣልና መንግስት አስሮ አስጨረሰን የሚል ወቀሳ ከመምጣቱ በፊት መፈታት የሚገባቸውን ሰዎች ህጉን መሰረት በማድረግ እንዲፈቱ ማድረግ ይገባል ብለዋል።